ሰላም ጤና ስጥልኝ ውድ የአንቲን ቲቪ ቻናል ቤተሰቦች ከዜናዎቻችን ጋር አብራችሁን ቆዩ። በተቀበል እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ለአራት ጊዜያቶች አቅመ ደካማ ለሆኑ እርዳታ ለሚያስፈልጋቸው ወገኖች እርዳታ ሲደረግላቸው እንደነበረ የቅርብ ጊዜ ትውስታችን ነው። ዛሬም የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ምክንያት በማድረግ የቤተክርስቲያኗ መስራች የሆነው የእግዚአብሔር ሰው ነብይ ደረሰ ላቀው እንዲሁም ባለቤቱ ነብይት ሳራ አብድራሂም ከቤተክርስቲያኗ አገልጋዮች ጋር አንድ ላይ በመሆን ለበዓል ሞያ የሚሆኑ ቁሶችን አቅመ ደካማ ለሆኑ ወገኖች ለግሰዋል። በእለቱም 150 ለሚሆኑ ወገኖች ለአምስተኛ ጊዜ ይህ እገዛ ተደርጎላቸዋል። እግዚአብሔር ሰው ነብይ ደረሰ ላቀው በእለቱም እንዲህ ሲል ንግግር አድርጓል። ዛሬ እናንተን እዚህ በማግኘታችን በጣም ደስ ተሰኝተናል። በዚህ በጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል በተለምዶ ገና በሚባለው በዓል ላይ ትንሽ ነገር እንደ ቤተክርስቲያን እናንተን ማገዝ እግዚአብሔር የሚወደው ተግባር ነው። ሰዎች ደግሞ በዚህ ደስ ይሰኛሉ። እግዚአብሔር ደግሞ በሰማይ ይከብራል ብለን ነው ይሄንን ፕሮግራም ያዘጋጀነው። እንኳን ለዚህ ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ ይሄ የምታቆት ነው የተቀበሉ እግዚአብሔር ሰዎች ቤተክርስቲያን ትባላለች። እቺ ቤተክርስቲያን ለአምስተኛ ጊዜ ምትችለውን ይሃል ብዙም ባይሆንም ምትችለውን ይሃል የእግዚአብሔርን ልጅ ኢየሱስ ክርስቶስን ቸርነት መሰረት በማድረግ በቤተክርስቲያን የተዘጋጀውን ትንሽ ነገር ለማገዝ ሙከራ አርጋለች። እንደምታቆት እግዚአብሔር የተመሰገነ ይሁን። ሐሙስ ለታ የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው። እግዚአብሔር የተመሰገነ ይሁን። እዚህ ውስጥ ሙስሊሞች ብትኖሩ እንኳን ደህና መጣችሁ፣ ካቶሊክ ብትኖሩ እንኳን ደህና መጣችሁ፣ ኦርቶዶክስ ብትሆኑ እንኳን ደህና መጣችሁ። ምክንያቱም እግዚአብሔር በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ አንድያ ልጁን እስከሚሰጥ ድረስ ዓለምን ሁሉ እንዲሁ ወዷል፣ ያለ ምክንያት ወደደን። ሰው በምክንያት ይወዳል ታውቃላችሁ። ስላረግንለት መልካም ነገር ስላረግንለት የሆነ ነገር ስለሰጠነው የሚወደን ያለ ምክንያት የሚወድ የለም። እግዚአብሔር ግን ያለ ምንም ምክንያት እንዲሁ የሰውን ልጆች ወደደ። ከዚህ የተነሳ ልጁን አንድያ ልጁን ኢየሱስ ክርስቶስን ከሰማይ ሰማያት ወደ ምድር ላከው። እርሱ በዚህ ምድር ላይ ሰው ሆኖ መጥቶ ለሁላችን በመስቀል ላይ ተሰቀለ፣ ሞተ፣ ተቀብሮ በሶስተኛው ቀን በትንሣኤ እግዚአብሔር የሞትን ጣር አጥፍቶ አስነሳው። አሁን በእግዚአብሔር አብ ቀኝ ስለ ሁላችን እየማለደ አለ። እግዚአብሔር የተመሰገነ ይሁን። እርሱ ሊቀ ካህናችን ነው። ስለዚህ እግዚአብሔር ለቅድስት ድንግል ማርያም በላከው ገብርኤል በሚባል መልአክ አማካኝነት የምስራች ነግሮት ለዓለም ሁሉ የሚመጣ መድኃኒት እንደሚኖር ስሙ አማኑኤል ወይም ኢየሱስ እንደሚባል ነግሮት በቅድስት ድንግል ማርያም ማኅፀን ውስጥ ኢየሱስ ክርስቶስ ተጸነሰ። ደግሞ በግርግም ወይም በከብቶች በረት ውስጥ ተወለደ። ይሄ የተወለደው ከ2000 ምናምን ዓመት በፊት የተወለደውን መድኃኒታችን ጌታችን ኢየሱስ ክርስቶስን ዛሬ ልደቱን በሚመለከት ከፊታችን ባለው ሐሙስ በመላ ኢትዮጵያ በሚከበረው የልደት በዓል ምክንያት የተወለደውን ኢየሱስ ክርስቶስን ወይም ልጁን መሰረት አድርገን ዛሬ አብ እግዚአብሔር አንድ እግዚአብሔር ሳይራራ ለኛ ለኃጢአተኞች ልጁን ስጦታ አድርጎ እንደሰጠው እኛ ደግሞ ይህን ስጦታ ልክ እግዚአብሔር እንደሰጠ የእሱን ያህል እንኳን ባይሆን በዓሉን የምናከብረው እኛም ደግሞ ያለንን ስጦታ በማካፈል ነው በሚል መሰረት እናንተን ጠርተናል። ስጦታ ለመስጠት ሃይማኖት መጠየቅ አያስፈልግም። ምክንያቱም ስጦታ ሁልጊዜ የፍቅር ስጦታ ሊሆን ስለሚገባ ጎረቤታችን በየትኛው ምንምነት ውስጥ ይሁን መሰረቱ ግን የሚያስፈልጋቸውን ነገር በጥቂትም በብዙም በስጦታ መልክ እግዚአብሔር ልጁን እንደሰጠ እኛ ደግሞ ይህንን ልንሰጥ ስለሚገባ ዛሬ ጠርተናችኋል። በዚህ በጎ ተግባር ደስታቸውን እንዲሁም ምስጋናቸውን በእለቱ ገዛ የተደረገላቸው ወገኖች እንዲህ ሲሉ ገልጸዋል። እኔ በለጡ ኃይለ መስቀል እባላለሁ። እንግዲህ ያው እግዚአብሔር መቼም ይሄንን አስቦ ላደረገልንም እሱ እግዚአብሔር ምስጋና ይግባው። በጣም እናመሰግናለን። መልካም በዓል ይሁንላችሁ ልሁንልን እላለሁ። ጆለቶ አያናፍ ነው አሳብደን አያን በራውጋን ሲናጋው ጉዳዳ አርጋዳ ሲኒ ሐሳቡ ኢየሱስ ሲኒ ሐሳቡ ወባሴ ሲናጋልቹ አርጋዳ ጉዳዳ እግዚአብሔር ይስጥልን።
አማታማት አድርሳችሁ እናመሰግናለን። መልካም በዓል። ሀገራችንን ሰላም ያደርግልን። ተባረኩ። እግዚአብሔር ይባርካችሁ። እንደኛ ያለውን ችግረኛ ሁሌም እንድትረዱ እግዚአብሔር ለዚህ ያብቃችሁ። እድሜ ጤና ይስጥልኝ። በጋያ ነገና ነጋንገቸኒ ጅራዳዳ ውልፈዳዳ አንጃን። ሙሉ ፕሮግራሙን የበዓለት በአኒቲንግ ቲቪ ቻናል ይጠብቁ። በመላው ኢትዮጵያ ያላችሁ እንዲሁም ከኢትዮጵያ ውጪ ያላችሁ ዘራችሁን ለመዝራት የቤተክርስቲያኒቷን አካውንት በመጠቀም እንደሚከተለው መዝራት ትችላላችሁ። የምትስገቡበት አድራሻ የተቀበሉ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ብላችሁ በሚከተለው የባንክ አማራጮች መጠቀም ትችላላችሁ። በኢትዮጵያ ንግድ ባንክ 100 200 205 7 4 0 4 5 በአቢሲኒያ ባንክ 1 4 3 4 8 7 0 8 በብርሃን ባንክ 2 5 0 0 1 8 0 0 4 0 8 2 5 በአዋሽ ባንክ 0 1 3 0 4 0 9 1 5 6 7 6 0 0 ብላችሁ በእነዚህ የተለያዩ የባንክ አማራጮች ዘራችሁን መዝራት ትችላላችሁ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።